ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች እንደምን አላችሁ? በዛሬ ዝግጅቴ ስለ ደም አይነትና መመገብ ስላሉብን ምግቦች ወይም ስለ ብለድ ታይፓችንና በብለድ ታይፓችን ምን አይነት ምግቦችን ብንመገብ ክብደት ለመጨመር ለመቀነስ እንዲሁም አጠቃላይ ለጤናችን ስላላቸው ልዩነት የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። ከዚህ በተጨማሪ ምግባችንን በየትኛው ሰዓት ብንመገብ በሰውነታችን እንዲሁም በአጠቃላይ በጤናችን ላይ ያለውን ኢፌክት እንዴት መቆጣጠር እንደምንችል የሚያሳይ ዝግጅት ይዤላችሁ ቀርቤያለሁ። እስከ ዝግጅቱ መጨረሻ አብራችሁ በመሆን እንድትከታተሉ በአክብሮት ጋብዛለሁ። የደም አይነቶች ኦ ቢ ኤ እና ኤቢ በመባል በአራት የተለያዩ ግሩፖች ይከፈላሉ። እነዚህ የደም አይነቶችም አንዱ ካንዱ መቀበል፣ ደም መለገስ እንዲሁም የተለያዩ በሰውነታችን ውስጥ ስላሉ ነገሮች ዲፋይን የሚያደርጉ ወይም የሚገልጹት እነዚህ የደም አይነቶች ናቸው። ለምሳሌ ኦ ማለት ለማንኛውም ሰው መስጠት ይችላል ወይም ዩኒቨርሳል ዶነር በመባል የሚታወቀው የብለድ ግሩፕ ነው ወይም የደም አይነት ነው። ኤቢን ስናይ ደግሞ ከሁሉ መቀበል ስለሚችል ዩኒቨርሳል አክሰፕተር በመባል ይጠራል። መስጠት የሚችለው ግን ለኤቢ የብለድ ታይፕ ላለው ሰው ብቻ ነው። እንደ ብለድ ታይፓችን መለያየት ወይም የተለያየ የደም አይነት እንደመኖሩ አመጋገባችን እና የምንመገባቸው ምግቦችም በሰውነታችን ላይ ያላቸው ኢፌክት ወይም ተጽዕኖ የተለያየ ይሆናል። ስለዚህም የትኛው የደም አይነት ወይም ብለድ ግሩፕ ያለው ሰው ምን አይነት ምግብ መመገብ አለበት የሚለውን እናያለን። የደም አይነቱ ኦ ከሆነ እርሶ የምግብ ምድቦት ወይም የምግብ ፕሮፋይሉ ባለ ከፍተኛ ፕሮቲን እና ስጋ ተመጋቢ ነዎት። ለእርሶ ተስማሚ ምግቦች ስጋ፣ አሳ፣ አትክልት እና ፍራፍሬ ናቸው። የእርሶን ክብደት ለመጨመር የሚረዱ ምግቦች ስንዴ፣ በቆሎ፣ ኩላሊት፣ ምስር እንዲሁም ጥቅል ጎመን ናቸው። የእርሶን ክብደት ለመቀነስ የሚረዱ ምግቦች ጉበት፣ ቀይ ስጋ፣ ስፒናች፣ ብሮኮሊ እና የባህር ውስጥ ምግቦች ወይም ሲፉድስ የሚባሉት ናቸው። የደም አይነቶ ኤ ከሆነ ወይም ብለድ ግሩፕ ኤ ከሆኑ የእርሶ የምግብ ፕሮፋይል ወይም የምግብ ምድቦት ቬጀተሪያን እና ቅጠላቅጠል ተመጋቢ ነዎት። ለእርሶ ተስማሚ ምግቦች አትክልት፣ የባህር ውስጥ ምግቦች ወይም ሲፉድስ፣ ጥራጥሬ እንዲሁም ፍራፍሬዎች ናቸው። የእርሶን ክብደት ለመጨመር የሚረዱ ምግቦች ስጋ፣ ወተት፣ ኩላሊት እንዲሁም ስንዴ ናቸው። የእርሶን ክብደት ለመቀነስ የሚረዱ ምግቦች የአትክልት ዘይት፣ የአኩሪ አተር ምግቦች፣ አትክልቶች እና አናናስ። የደም አይነቶ ቢ ከሆነ ወይም ብለድ ግሩፕ ቢ ከሆኑ የእርሶ የምግብ ፕሮፋይል ወይም የምግብ ምድብ ከአትክልትና ስጋ የተመጣጠነ ተመጋቢ ነዎት። ለእርሶ ተስማሚ የሆኑ ምግቦች ስጋ፣ ዶሮን አይጨምርም፣ ወተት፣ ጥራጥሬ፣ ቦሎቄ፣ አትክልትና ፍራፍሬ ናቸው። ክብደቱን ለመጨመር የሚረዱት ምግብ ደግሞ በቆሎ፣ ምስር፣ ለውዝ፣ አጃና ስንዴ ናቸው። ክብደቱን ለመቀነስ የሚረዱት ምግብ ደግሞ አረንጓዴ አትክልቶች፣ እንቁላል፣ ጉበት እና ሻይ ናቸው። የደም አይነቱ ደግሞ ኤቢ ከሆነ የደም አይነቶ ኤቢ ከሆነ ወይም ብለድ ግሩፕ ኤቢ ከሆኑ የእርሶ የምግብ ፕሮፋይል የሁሉንም ምግብ ድብልቅ ተመጋቢ ነዎት ይላል። ይህም ማለት ሁሉንም የምግብ አይነቶች መመገብ ይችላሉ። ይሁን እንጂ ለእርሶ ተስማሚ የሆኑ ምግቦች ስጋ፣ የባህር ውስጥ ምግቦች ወይም ሲፉድስ፣ ወተት፣ አደንጓሬ፣ አትክልት እና ፍራፍሬ ናቸው። ክብደትን ለመጨመር የሚረዱት ምግቦች ደግሞ ቀይ ስጋ፣ ኩላሊት፣ በቆሎ፣ ቦሎቄ ናቸው። ክብደቱን ለመቀነስ የሚረዱ ምግቦች
የባህር ውስጥ ምግቦች ወይም ሲፉድ፣ ወተት፣ አረንጓዴ አትክልቶች እና አናናስ ናቸው። ከደም አይነት እና ከምግብ ፕሮፋይላችን በተጨማሪ ምግቦችን በየትኛው ሰዓት ላይ ብንመገብ ለጤናችን ጠቃሚ ይሆናል ወይም የትኞቹ ሰዓታት ምግብን ለመመገብ ተመራጭ ናቸው የሚሉትን ደግሞ እንደሚከተለው እናያለን። የአመጋገብ ሰዓታችንን በማስተካከል ጤናችንን መጠበቅ እንዴት እንችላለን? የሚከተሉት የምግብ ሰዓቶችን በመጠቀም ጤናችንን እንዴት እንደምንጠብቅ እነግራችኋለሁ። አንደኛ፣ የቁርስ ሰዓት። ለመመገብ ጥሩ ሰዓት የሚባለው ከጧቱ 1 ሰዓት እስከ 2 ሰዓት ሲሆን፣ ነገር ግን ብዙዎቻችን ልናረፍድ እንችላለን። ሆኖም ግን ከ4 ሰዓት በላይ ማርፈድ የለብንም። ማስተዋል ያለብን ነገር ቁርስ በቀን ውስጥ አስፈላጊ የሆነ የምግብ ሰዓት ነው። ይህም ለአእምሮና ለሰውነት ልናከናውነው ላሰብነው ስራ ምርታማ እንድንሆንና ኃይል እንድናገኝ ይረዳናል። እንዲሁም ጧት ላይ ተመራጭ የሚሆነው ምግብ የግሉኮስ መጠናቸው ከፍተኛ የሆኑና ፕሮቲንን የያዙ ምግቦችን መጠቀም ነው። ምክንያቱም ጧት ላይ አእምሯችን ለረጅም ሰዓት ግሉኮስ አጥቶ ስለሚያድር ያንን መተካት ስላለብን ነው። ምሳ። ለመመገብ ጥሩ ሰዓት የሚባለው ከቀኑ ከ6 ሰዓት እስከ 8 ሰዓት ነው። ነገር ግን ብዙዎቻችን በተለያዩ ምክንያት ሰዓታችንን ጠብቀን አንመገብም። ይሁን እንጂ ከ9 ሰዓት በላይ ግን መቆየት የለብንም። ምሳ ማለት ቁርስ ከተበላ ከ4 ሰዓት በኋላ የምንመገበው ሲሆን በደማችን ውስጥ ያለውን የስኳር መጠን ያስተካክልልናል፣ እንዲሁም ረሃብን ያስታግስልናል። ምሳ ላይ በአብዛኛዎቻችን ከበድ ያለ ስራ ስለምንሰራ እና ብዙም እንቅስቃሴ ስለምናደርግ ካርቦሃይድሬት እና አትክልቶችን ብንጠቀም ተመራጭ ይሆናል። እራት። ለመመገብ ጥሩ ሰዓት የሚባለው ማታ ከምሽቱ 12 ሰዓት እስከ 2 ሰዓት ነው። ብዙዎቻችን በሰዓታችን ራታችንን አንመገብም። ይሁን እንጂ አረፈደ ቢባል ከ3 ሰዓት ባያልፍ ይመረጣል። እራታችንን ስንመገብ ቢያንስ ከመኝታ 2 ሰዓት ቀደም ማለት አለብን። ትክክለኛ የሆነ እንቅልፍ ለመተኛትና ውጤታማ የሆነ የሰውነት ጉልበት ለማግኘት እንድንችል ይረዳናል። እራት ላይ ለምግብ ልመት አስቸጋሪ ያልሆኑ አትክልቶችን እና ፍራፍሬዎችን ብንጠቀም ተመራጭ ነው። እንግዲህ ውድ አድማጮቻችን፣ በዛሬው ዝግጅቴ አመጋገባችንና የደም አይነት ወይም የደም ግሩፓችን እንዲሁም አመጋገባችንና የምንመገብበት ሰዓት በጤናችን ብሎም አጠቃላይ በሰውነታችን ላይ ስላለው ተጽዕኖ ወይም የትኛውን ሰዓት መርጠን ብንመገብ የተሻለ ውጤት እንደምናገኝ እንዲሁም ምን አይነት የምግብ ይዘቶችን በየትኛው ሰዓት መመገብ አለብን የሚለውን ዝግጅት እንደሰማችሁት ነበር። መረጃው ጠቃሚ ነው ብዬ አስባለሁ። ጠቃሚ መስሎ ከታያችሁ ሼር በማድረግ ለሌሎችም ያካፍሉ። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ ቤተሰብ እንሁን። ለእናንተ ይጠቅማሉ ያልናቸውን የተለያዩ የጤናና የተለያዩ መረጃዎችን ስለምናቀርብ በየጊዜው እንዲደርሶት የኖቲፊኬሽን ምልክቱን በመጫን ቤተሰብ እንሁን። እስካሁን ሰዓታችሁን ሰጥታችሁ ስላዳመጣችሁኝ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም።